የካታሎን ክለብ ባርሴሎና ዋና አሰልጣኝ ዣቪ ነገ ከፒኤስጂ ጋር በሜዳቸው የሚያደርጉት የሻምፒየንስ ሊግ የመልስ ጨዋታ ጦርነት ይሆናል ሲሉ አስገንዝቧል። ነገ ምሽት ተጠባቂ የአውሮፓ ሻምፒየንስ ሊግ የሩብ ፍጻሜው ሁለተኛ ዙር የመልስ ጨዋታዎችም ይደረጋሉ። ከነዚህ ተጠባቂ ምራግብሮችም ጋር የተገናኙ መረጃዎችን እናነሳለን። ኤሪክ ቴናግ የሚቀጥለውን አመት በማንቸስተር ይቆያሉ የሚሉ መረጃዎች በስፋት እየተደመጡ ባለበትም በዚህ ሰዓት አለቃው እንደሚሰናበቱ ተጫዋቾች እርግጠኛ ናቸው የሚሉ መረጃዎችም ደግሞ ተሰምተዋል። ካሰልጣኙ ጋር በተገናኘም በማንቸስተር ዩናይትድ ቤት ምን አዲስ ነገር አለ የሚለውን ጉዳይ እንመለከታለን። የተሰበረውን የሊቨርኩሰን እርግማን እንዲሁም ደግሞ በሲዝኑ በአሎንሶ ስብስብ ውስጥም ደምቆ ከታዩ ኳክብት መካከል አንዱን መርጠን በወፍ በረር እናስቃኛቸዋለን። የዝውውር ጉዳዮችና ሌሎች ስፖርታዊ አጫጭር መረጃዎችንም በሰዓቱ በሚኖረን ቆይታ ምታደምጡ ይሆናል። ሰላም በያላችሁበት ለእናንተ ይሁን። ክብሯን የዚዙ ስፖርት አድማጭ ተመልካቾች እንደምን አላችሁ? በአገር ውስጥና በዓለም አቀፍ ደረጃ የተደመጡ ስፖርታዊ ጉዳዮችን ወደ እናንተ የምናደርስበት መሰናዶ እነሆ ተጀምሯል። እስከ ፍጻሜ አብራችሁን በመቆየት መረጃዎቹን እንድትከታተሉና የዩቲዩብ ቻናላችንን ሰብስክራይብ በማድረግ የቤተሰባችን አካል እንድትሆኑ በአክብሮት እንጋብዛለን። በድጋሚ እስከ ፍጻሜው ከመረጃዎቹ ጋር መልካም ቆይታን ተመኝተናል። በቀጥታ ወደ መረጃዎቹ እናልፋለን። በቅድሚያም በዛሬው ዕለት የተሰሙ ስፖርታዊ ጉዳዮችንም እናንሳ። የካታሎኑ ክለብ ባርሴሎና ዋና አሰልጣኝ ዣቪ ነገ ቡድኑ ከፒኤስጂ ጋር በኑ ካምፕ የሚያደርጉትም የሻምፒዮንስ ሊግ የመልስ ጨዋታ ጦርነት ይሆናልም ሲሉ ከወዲሁ አስገንዝበዋል። የነገው ጨዋታ ጦርነት ይሆናል ሲሉ የተናገሩትም አሰልጣኙ ደጋፊዎችን እንፈልጋለን፣ ፒኤስጂዎችም ጫና የሚፈጥሩብን ጊዜ ሊኖር ይችላል፣ ስታዲየሙ ካምፕ ነው አይደለም፣ ነገር ግን እንደሚመስለው ተስፋ አድርጋለሁም ብሏል። ግማሽ ፍጻሜ ማለፍም እንፈልጋለን፣ የሚሳካ ከሆነ ባርሴሎናን በድጋሚ በትልቅ ቦታ ላይ መመልከትም ትልቅ ስኬት ይሆናልም ሲል ተደምጧል። ዣቪ ስለ ነገው ጨዋታም በደንብ ማጥቃትና ጨዋታውን ማሸነፍ እንፈልጋለን፣ ወደ ቀጣዩ ዙርም ለማለፍ በተቻለን አቅም ሁሉ መጫወት ይኖርብናልም ሲል ከጨዋታው አስቀድሞ በዛሬው ዕለትም በነበረ ጋዜጣዊ መግለጫም ላይ ሐሳቡን አንስቷል። የአሰልጣኝ በተለይም ከጋዜጠኞች የማይቀረውም ጥያቄ ቀርቦለታል። በቀጣይ የውድድር ዓመት በባርሴሎና ቤት በአሰልጣኝነት እንደማይቀጥል ካሳወቀበትም ጊዜ አንስቶ በተደጋጋሚ ጋዜጠኞች ይህንን ጥያቄ ያነሱለታል። እርሱም ደግሞ በማይናወጥ አቋም በፍጹም በቀጣይ የውድድር ዓመትም በባርሴሎና ቤት በአሰልጣኝነት እንደማይቀጥልም ሲናገር የተደመጠባቸው አጋጣሚዎች በርካቶች ናቸው። በዛሬም ጋዜጣዊ መግለጫ ላይ የጉዳይ ተነስቶለታል። እንደመለቅ ካሳወቅኩ በኋላ በርካቶች ነገር አስጨንቋቸው በተደጋጋሚ እየጠየቁኝ ነው፣ የተቀየረ ነገር የለም፣ አሁን ላይ በእኔ መልቀቅ ጉዳይ ዙሪያ በክለቡ ላይ ማተኮር ይኖርብናልም ሲል ሐሳቡን ሰጥቷል። ዣቪ እንደሚታወቀው በቀጣይ የውድድር ዓመትም ከባርሴሎና ጋር እንደሚለያይም ካሳወቀ በኋላ ያደረጋቸውን ጨዋታዎችን በሙሉ በ100% የአሸናፊነት ንጻሬ ያለ ሽንፈት እየገሰገሰ ሲሆን በሻምፒየንስ ሊግ የሩብ ፍጻሜ የመጀመሪያ ዙር ጨዋታ በፓርክ ዲ ፕሪንስም ከፒኤስጂ ጋርም ከሜዳቸው ውጪ ያደረጉትን ጨዋታ 3-2 በሆነ ውጤትም በማሸነፍ ወሳኝ 3 ነጥቦችንም ይዘው ወደ ስፔን እንደተመለሱ የማይዘነጋም። በዚያን ምሽት ጨዋታ ባርሴሎናዎችም ካሳዩት አቋም ጋር በተገናኘ የነገ ምሽቱም ጨዋታም በሜዳቸው በመሆኑ በርካቶች ባርሴሎና ከወዲሁ ወደ ሻምፒየንስ ሊግ የግማሽ ፍጻሜ ፍልሚያ አልፏል የሚሉ ጉዳዮችን እያነሱ ይገኛሉ። ነገር ግን በእግር ኳስ የሚፈጠረው አይታወቅምና ነገ ምሽት ባርሴሎና በሜዳው ፒኤስጂን በሚያስተናግድበትም ጨዋታ ምንም እንኳን የማለፍ ቅድመ ግምቱን ከወዲሁ ቢያገኝም ፒኤስጂን በቀላሉ እጅ እንደማይሰጥም የተገነዘቡት የባርሴሎናው አለቃ ዣቪ በነገው ምሽት ጨዋታ የተቻለንን በሙሉ አድርገን ወደ ቀጣይ ዙር ለማለፍም ከፍተኛ ጥረትንም እናደርጋለን ሲሉ ተደምጧል። የነገው ምሽት ጨዋታ ለባርሴሎና ወደ ግማሽ ፍጻሜ ከማስገባቱን በዘለለ በሳምንቱ መጨረሻ ከሪያል ማድሪድ ጋር በላሊጋው ላለባቸውም የኤል ክላሲኮ ጨዋታ ትልቅ የሞራል መነሳሳትንም የሚፈጥርላቸው ድል በመሆኑ የነገ ምሽቱን ጨዋታ እንግዲህ በትልቅ ትኩረትም እንደሚያከናውኑት ይጠበቃል። ባርሴሎና ከፒኤስጂ እንዲሁም ደግሞ አትሌቲኮ ማድሪድ ከቦሩሺያ ዶርትሙንድ ነገ ምሽት የሚደረጉ የአውሮፓ ሻምፒየንስ ሊግ የሩብ ፍጻሜ የመልስ ጨዋታዎችም መሆናቸው ይታወቃል። ከነዚህ ሁለት ተጠባቂ ጨዋታዎችም
የተኛው ቡርኖችም የተሻለ ውጤትን አስመዝግበው ወደ ግማሽ ፍጻሜ ያመራሉ የሚለውም ከወዲሁ በእግር ኳስ ቤተሰቡ ዘንድም በጉጉት እየተጠበቀ ያለ ጉዳይ ነው። ከአርሰናል ጋር የተገናኘውን መረጃን እናንሳ። አርሰናል የግራ መስመር ተጫዋች ማስፈረም ይፈልጋል የሚሉ መረጃዎች በዛሬው ዕለት ይፋ ተደርጓል። የሰሜን ለንደኑ ክለብ አርሰናል በሚቀጥለው ክረምት የዝውውር መስኮት ሲከፈት የግራ መስመር ተጫዋች ለማስፈረም በእቅዳቸው ውስጥ ማካተታቸው ተገልጿል። መድፈኞቹ የዩክሬናዊውን የግራ መስመር ተጫዋች አሌክሳንደር ዚንቼንኮን ለማራዘም አስፈላጊ ድርድር አለማድረጋቸውም ለክለቡ ቅርብ የሆኑ ታማኝ ምንጮችም አሳውቋል። አሰልጣኝ ሚካኤል አርቴታ በግራ መስመር የሜዳ ክፍል ላይ ዚንቼንኮና ቶሚያሱን ጨምሮ 6 አማራጮች ቢኖሯቸውም ትክክለኛውን የቦታውን ተጫዋችም ማግኘቻለሁ ብለው ያምኑም በሚል መረጃዎችም እየወጡ ይገኛሉ። በአርሰናል ቤት በዘንድሮ የውድድር ዓመትም እጅግ ጠንካራ እንደሆነ የሚነገርለትም የተከላካይ ስፍራው ነገር ግን በግራ መስመር ላይ ለአርሰናል እየተቀያየሩ የሚሰለፉ የተከላካይ ስፍራ ተጫዋቾችም የሚሰሯቸው ያልተጠበቁ ስህተቶችም አርሰናልን በተደጋጋሚ ዋጋ ሲያስከፍሉትም የተመለከትንበት አጋጣሚ በስፋት ይጠቀሳል። በተለይም ደግሞ በአውሮፓ ሻምፒየንስ ሊግ በሩብ ፍጻሜ የመጀመሪያ ዙር ጨዋታ በሜዳቸው ባየር ሙኒክን ባስተናገዱበት ፍልሚያ ላይ በአርሰናል ላይ የተቆጠሩት 2 ጎሎችም እንግዲህ ለባየር ሙኒክ ከአርሰናል የግራ መስመር ተከላካይ ስፍራዎችም በስጦታ መልክ የተበረከቱ የማጥቃት እንቅስቃሴው መነሻዎች እንደነበሩ አይዘነጋም። አርሰናል በዘንድሮ የውድድር ዓመትም ዚንቼንኮን፣ ኪዮሪን እንዲሁም ደግሞ ቶሚያሱን ጨምሮ 6 ተጫዋቾችንም በዚህ ስፍራ እያቀያየረ ቢያሰልፍም ይህ ነው የሚባል ተቋሚነትም ለአርሰናል ግልጋሎትን የሚሰጥ የግራ መስመር ተከላካይም በስብስባቸው ውስጥም ካለመኖሩ ጋር በተገናኘ በቀጣይ በክረምቱ የዝውውር መስኮትም ሲከፈት እንግዲህ አርሰናሎች አሁን ላይ በስፋት እየተንቀሳቀሱበትም ካለው የአጥቂ ስፍራ ተጫዋችንም ከማስፈረም ጎን ለጎን በግራ መስመር በመከላከሉ ላይ ለአርሰናል ትልቁን ኃላፊነት የሚወስድ ልምድ ያለውም ተጫዋችን ወደ ኤምሬትስ ለማምጣት ከፍተኛ ጥረት እንደሚያደርጉም እየተዘገበ ይገኛል። ከቀድሞው የሊቨርፑል ተጫዋች ናቢ ኬታ ጋር የተገናኘውን መረጃን እናንሳ። ናቢ ኬታ ቡድኑን ጥሎ መሄዱ ይፋ ተደርጓል። ጊኒያዊው የወርደር ብሬመን የማል ተጫዋች ናቢ ኬታ ክለቡ ትላንት ምሽት በባየር ሊቨርኩሰን 5-0 በተሸነፈበትም ጨዋታ ባለመሰለፉ ከፍተኛ የሆነ ንዴት ውስጥ መግባቱ ተገልጿል። ናቢ ኬታ በጨዋታው በቋሚ አሰላለፍ ውስጥ ማለመካተቱን ሲያቅም ተናዶ ከጨዋታው በፊት የቡድኑን ስብስብ ለቆ ወደ ቤቱ መሄዱንም የክለቡ እግር ኳስ ዳይሬክተር አሳውቋል። ይህንንም ተከትሎ የቀድሞ የሊቨርፑል ተጫዋች ናቢ ኬታ በቀጣይ ከክለቡ ቅጣት ሊጠብቀው እንደሚችልም እየተነገረ ይገኛል። ይህ ተጫዋች በየርገን ክሎፕም ወደ ሊቨርፑል እንዲመጣ ከተደረገ በኋላ በተጠበቀው ደረጃ በሊቨርፑል ቤትም አንጸባራቂ የሆነ ብቃቱን ማስመልከት አልቻለም። በሊቨርፑል ቤት በወቅቱ በመሃል ሜዳ ላይም የቋሚ 11 እንዲሁም ደግሞ የተቀያሪ ስፍራም ላይ በመካተት ለሊቨርፑል ጨዋታዎችን ለማድረግም የነበረው ፉክክር ከፍተኛ ከመሆኑ ጋር በተገናኘ የተጫዋች በተጠበቀበት ደረጃም ባለመገኘቱ ከክለቡ ጋር ሊለያይም እንደቻለ ይታወቃል። ታዲያ ተጫዋቹ ከሊቨርፑል ጋር ከተለያየ በኋላ በቀጥታ በጀርመን ቡንደስሊጋ እየተሳተፈው እንደሚገኘው ወደ ወርደር ብሬመንም አቅንቶ የዘንድሮን የውድድር ዓመትም በዚያ አሳልፎ ነበር። በትላንት ምሽቱም ጨዋታ እንግዲህ ተጫዋቹ ምንም እንኳን ከጨዋታው አስቀድሞ በቋሚ 11 ውስጥ ተካቶ በወሳኙ ጨዋታም ክለቡን እንደሚያገለግል የገመተ ቢሆንም ነገር ግን አሰልጣኙ የቋሚ 11 ተሰላፊዎችንም ዝርዝር ይፋ ባደረጉበት ቅጽበት ስሙ እንዳልተካተተ የተረዳውም ናቢ ኬታ በከፍተኛ ብስጭት ውስጥም በመሆን ከጨዋታው አስቀድሞ ስታዲየሙን በመልቀቅም ወደ ቤቱ እንዳመራ እንግዲህ ክለቡ በዛሬው ዕለት ይፋ አድርጓል። ይህም እንግዲህ በክለቡ ይቅር የማይባልም ጥፋት ከመሆኑ ጋር በተገናኘ ክለቡ በቀጣይ ይህንን ተጫዋችም ትላንት ላሳየውን ባህሪው የሚመጣጠንም ቅጣት እንደሚጥልበትም ይጠበቃል። ከማንቸስተር ዩናይትዱ ግብ ጠባቂ አንድሬ ኦናና ጋር የተገናኘውን መረጃን ስንመለከት አንድሬ ኦናና ኢንተር ሚላንን በመልቀቅ ያልጸጸትም የሚል አስተያየቱን ሰጥቷል። የማንቸስተር ዩናይትዱ ግብ ጠባቂ አንድሬ ኦናና ኢንተር ሚላን ትላንት ምሽት ከካግሊያሪ ጋር አቻ የተለያዩበትንም ጨዋታ በጣሊያን በመገኘት ታድሞ እንደነበርም በርካታ ሚዲያዎችም ሲዘግቡት ነበር። አንድሬ ኦናና በሰጠው ማስተያየት ታዲያ ኢንተር ሚላን ለሱ እንደ ቤተሰብ መሆኑን በመግለጽ ለክለቡና ለደጋፊው ልዩ ፍቅር እንዳለው ተናግሯል። ኢንተር ሚላንን መልቀቅ አይጸጽተኝም ሲል የተደመጠውም ኦናና በማንቸስተር ዩናይትድን ቤት ደስተኛ ነኝ፣ ኢንተር ሚላን ድንቅ ናቸው፣ መልካሙን ሁሉ እመኝላቸዋለሁ፣ ለእነርሱ እኔ ደስተኛ ነኝም ሲል አስተያየቱን ሰጥቷል። አንድሬ ኦናና በኢንተር ሚላን ቤት የሚያሳየውን ድንቅ ብቃቱን በመመልከት ነበር ማንቸስተር ዩናይትዶችም
ከኢንተር ሚላን ጋር በዝውውር ጉዳዮችም ላይ ከስምምነት ላይ በመድረስ ወደ ኦልትራፎርድ እንዲመጣ የተደረገው ነገር ግን ተጫዋቹ ጥሩ ሲዝንን ያሳለፈው በማይገኘው በማንቸስተር ዩናይትድ ስብስብ ውስጥም በተጠበቀው ደረጃ ብቃቱን ሳያሳይ በተለይም ደግሞ በፍጹም መቆጠር የሌለባቸውም ጎሎች ከመረብ ሲያርፉበትም በተደጋጋሚ ተመልክተናል። ምንም እንኳን ተጫዋቹ በማንቸስተር ዩናይትድ በዘንድሮ ስብስብ ውስጥም ተካቶ በበርካታ ጨዋታዎችም ላይ በግንባር ቀደምነት ያሰልጣኙ ተመራጭ ቁጥር 1 ግብ ጠባቂ ቢሆንም በተለይም ማንቸስተር ዩናይትድ በዘንድሮ የውድድር አመትም እጅግ ደካማ ሆኖ በተስተዋለውም የተከላካይ ስፍራው ማማካኝነት በርካታ ጎሎች የሚስተናገዱበት እንዲሁም ደግሞ ለጎል የሚሆኑ ኳሶችም በስፋት የሚሞከሩበት ቡድንም መሆኑ ይታወቃል። ነገር ግን ኦናና በተጠበቀው ደረጃም ባይሆንም በክለቡ በተሰለፈባቸውም ጨዋታዎችም ላይ ለጎል የተቃረቡ እጅግ አደገኛ ኳሶችንም በማዳን በውድድር አመቱ በእንግሊዝ ፕሪሚየር ሊግ ለወርቅ ጓንትም ከሚፎካከሩ በረኞችም መካከል መሆኑ አይዘነጋም። ትላንት ምሽትም የቀድሞ ክለቡ በሴሪው የነበረበትንም ጨዋታ ለመመልከትም ወደ ጣሊያን ካቀና በኋላ ከጋዜጠኞችም ለቀረበለት ጥያቄ እንግዲህ አሁን ላይ የማንቸስተር ዩናይትድ ተጫዋች ነኝ፣ ከኢንተር ሚላን ወደ ማንቸስተር ዩናይትድም የመጣውበትን ማጋጣሚ በፍጹም አይጸጽተኝም የሚል ምላሹን ሰጥቷል። በለተረቡ ከሚደረገው የሻምፒየንስ ሊግ ተጠባቂ ፍልሚያዎችም ጋር በተገናኘ የተሰሙ መረጃዎችን እናንሳ። ማንቸስተር ሲቲ እና ሪያል ማድሪድ ሮም ምሽት የሚያደርጉት የአውሮፓ ሻምፒየንስ ሊግ የሩብ ፍጻሜ የመልስ ጨዋታን የሚመሩትም ዳኛ ይፋ ተደርገዋል። ኢታድ ስታዲየም የሚደረገውን ተጠባቂ ጨዋታም ጣሊያናዊ ዳኛ ዳንኤል ኦርታሶ በማል ዳኝነት እንዲመሩ መመረጣቸውም ተገልጿል። ዋና ዳኛው ከዚህ በፊት 8 የሪያል ማድሪድ የሻምፒየንስ ሊግ ጨዋታዎችን የመሩ ሲሆን ሎስ ብላንኮችም በአራቱ አሸንፈው በአራቱ ደግሞ ተሸንፈዋል። ሳንቲያጎ በርናቦ ላይ የተደረገውን የመጀመሪያ ዙር ጨዋታ 3-3 መጠናቀቁም ይታወሳል። እንዲሁም ደግሞ ባየር ሙኒክ እና አርሰናል የፊታችን ረቡዕ በአሊያንዝ አሬና የሚያደርጉትም ተጠባቂን የአውሮፓ ሻምፒየንስ ሊግ የሩብ ፍጻሜ መልስ ጨዋታንም የሚመሩት ዳኛ ታውቋል። በባየር ሙኒክ ስታዲየም የሚደረገውን ተጠባቂ ጨዋታም እንግዲህ ኔዘርላንዳዊ ዳኛ ዳኒ ማኬል በማል ዳኝነትም ይመሩታል ተብሏል። ዋና ዳኛው ከዚህ በፊት 4 ጊዜ የባየር ሙኒክን የሻምፒየንስ ሊግ ጨዋታዎችን የመሩ ሲሆን ባየር ሙኒክ ደግሞ እርሳቸው በዳኝነት በመሩበትም ጨዋታ ሁሉንም በማሸነፍ ጥሩ የሚባል ሪከርድም አለው። እነዚህ ጨዋታዎችም ረቡዕ ምሽት 4 ሰዓት ላይ በኢታድ እና በአሊያንዝ አሬና የሚደረጉ ተጠባቂ ፍልሚያዎችም ናቸው። በመጀመሪያው ዙር ጨዋታ ኤምሬትስ ላይ አርሰናል እና ባየር ሙኒክ 2-2 በሆናቸው ውጤት ተለያይተዋል። እንዲሁም ደግሞ በሳንቲያጎ በርናቦ ሪያል ማድሪድ እና ማንቸስተር ሲቲ መላው የእግር ኳስ ቤተሰቡን ያስደነቀ ውብ ጨዋታንም በማድረግ እንግዲህ 3-3 በሆናቸው ውጤት መለያየታቸው አይዘነጋም። እነዚህ ሁለት ጨዋታዎችን ባቻ ውጤት ከመጠናቀቃቸው ጋር በተገናኘ እለተ ረቡዕ ጨዋታዎችን ማን አሸንፎ ወደ ግማሽ ፍጻሜው ሊቀላቀል ይችላል የሚለውም ጉዳይ ከወዲሁ ትኩረትን ስቧል። ከማንቸስተር ዩናይትድ ጋር የተገናኘውን መረጃ ስንመለከት የማንቸስተር ዩናይትድ ባለቤቶች በአሰልጣኝ ኤሪክ ቴናግ ወደፊት ቆይታ ዙሪያ እስካሁን ከውሳኔ ላይ አለመድረሳቸውን ለክለቡ ቅርብ የሆኑ ምንጮችም ገልጸዋል። በእንግሊዛዊ ቢሊየነር ሰር ጂም ራትክሊፍ የሚመራው የክለቡ ስፖርታዊ ጉዳይም በቀጣይ ሳምንታት ወይም ወራት ውስጥ በአሰልጣኝ ኤሪክ ቴናግ ወይም ቆይታ ዙሪያ ማሰብ እንደሚጀምር ተነግሯል። አሰልጣኝ ኤሪክ ቴናግ አሁን ላይ ከክለቡ ጋር አብሮ በመስራት ላይ እንደሚገኙ ሲገለጽ በጋራ የክረምቱ ውርቅድን ማውጣታቸው ተዘግቧል። በማንቸስተር ዩናይትድ ውስጥ ያሉ በርካታ ተጫዋቾችም ቴናግ በሚቀጥለው የውድድር ዘመን የክለቡ አሰልጣኝ እንደማይሆኑ እርግጠኞች ናቸው እየተባለ ይገኛል። በተጨማሪም የማንቸስተር ዩናይትድ ተጫዋቾች በክለቡ የመቆየት እጣ ፈንታቸውም ላይ ለመወሰን የግድ የኤሪክ ቴናግ ከክለቡ መሰናበትም ላይ የተመረከዘ ስለመሆኑም ይነገራል። እኚህ አሰልጣኝ ከአያክስ ወደ ማንቸስተር ዩናይትድ ሲመጡ በአያክስ በወጣቶች የገነቡትንና በሻምፒየንስ ሊግ እጅግ አስደናቂ ግስጋሴንም ያስመለከተ ቡድንም ከመስራታቸው ጋር በተገናኘ በማንቸስተር ዩናይትድን ቤት የቀድሞ ከፍታውንም ይመልሳሉ በሚል እምነት ተጥሎባቸው ወደ ኦልትራፎርድም እንደመጡ ይታወቃል። ነገር ግን አሰልጣኙ በማንቸስተር ዩናይትድን ቤት ባለቅነት ከተሾሙበትም እለት አንስቶ ከተጠበቁትም በተቃራኒ በመሆን የቁልቁለት ጉዟቸውንም ተያይዘውታል። በተለይም ደግሞ በዘንድሮ የውድድር አመት በሊጉ እንዲሁም በሌሎች የአውሮፓ ውድድሮችም ላይ ማንቸስተር ዩናይትድ በቀላሉ የሚሸነፍ በርካታ ጎሎች የሚሞከሩበትና ከትልቅ እስከ ትንሽ ቡድኖችም ከጨዋታውም አስቀድመው እንደሚያሸንፉት በስነ ልቦናም ደረጃ እርግጠኛ የሚሆኑበትን ቡድን እንዲሆን አድርጎታል። አሁን ላይ በተለይም ደግሞ ማንቸስተር ዩናይትድ ከተጫዋቾች ጉዳት ጋርም በተገናኘ በተደጋጋሚ የሚታመስ ክለብ እንደሆነ ይታወቃል። በእንቅርት ላይ ጆሮ ደግፍ እንዲሉ በውጤት ቀውሱ ላይ የተጫዋቾች ጉዳትም ተደምሮበት ኤሪክ ቴናግ በቀጣይ የውድድር አመት በማንቸስተር ዩናይትድ ቤት እንዳይቀጥሉ ሊያደርጓቸው የሚችሉ
በርካታ ጉዳዮችም እየተፈጠሩ እንደሆነ ይታወቃል። በተለይ ማዲሱ ባላብትራት ክሊፍ በሚቀጥሉት አመታት በማንቸስተር ዩናይትድ ቤት የሚተገበሩ የለውጥ ፕሮጀክቶችንም ነድፈው በከፍተኛ ሁኔታ እየተንቀሳቀሱ እንደሆነ ይታወቃል። በክለቡ በቁልፍ ቦታዎችም ላይ የሚገኙ አመራሮችንም ከመቀየር አንስቶ በቀጣይ የሚጠበቀው ያሰልጣኝና የተጫዋቾችም ለውጥ ሌላኛው ጉዳይ ነው። በተጫዋቾች የዙውር መስኮትም ላይ ከበርካታ ተላላክ ተጫዋቾችም ጋር ስማቸው እየተያዘ የሚገኙት ማንቸስተር ዩናይትዶች በቀጣይ ባላብቱ ይህን አሰልጣኝ ሁለተኛ ድል በመስጠት የለውጥ ፕሮጀክታቸው አካል ያደርጓቸዋል ወይስ ደግሞ እስከዛሬ ያሳዩትም ነገር በቂ ነው በሚል በሚቀጥለው የውድድር አመትም ከበርካታ ተጫዋቾችም ጋር ከኦልትራፎርድ እንዲሰናበቱ ያደርጓቸዋልም የሚለው ጉዳይ ይጠበቃል። ከጣሊያኑ ክለብ ሮማ ጋር በተገናኘ ይፋ የተደረገውን መረጃ እናንሳ። ሮማ ተጫዋቹ በጥሩ ሁኔታ ላይ ይገኛል የሚል መረጃ ወጥቷል። የሮማው ተከላካይ ኢቫን ኒካ ክለቡ ትላንት ምሽት በጣሊያን ሴሪ ኤ ከዩዲኒዜ ጋር ጨዋታውን እያደረገ ባለበትም ወቅት በልብ ምክንያት ሜዳ ላይ ራሱን ስቶ መውደቁን ተከትሎ ወደ ሆስፒታልም ገብቶ እንደነበረ በበርካታ ሚዲያዎችም ሲዘገቡሏል። በዚህም ምክንያት የሮማና ዩዲኒዜ ጨዋታ አንድ ለአንድ በሆናቸው ውጤትም ባለበት እንዲቋረጥ የጨዋታው ዳኞችም ወስነው ነበር። አሁን ላይ ተጫዋቹ በሆስፒታል በጥሩ ሁኔታ ላይም እንደሚገኝና ለተጨማሪ ምርመራዎችም በዚያው እንደሚቆይም ሮማ ባወጣው ይፋዊ መግለጫ አሳውቋል። የቡድን ጓደኞቹም እንግዲህ ይህንን ተጫዋች ለመጠየቅ በሚል ከልምምድም በኋላ ወደ ሆስፒታል ማምራታቸውንም ክለቡ አያይዞ ገልጿል። ጆዜ ሞሪኖን በድንገት ካሰናበተም በኋላ አዲስ በቀጠሩ አሰልጣኝ ጥሩ የሚባል እንቅስቃሴን እያደረገ የሚገኘው ሮማ ትላንት ምሽትም በጣሊያን ሴሪ ኤ ከዩዲኒዜ ጋር የነበረበትንም ጨዋታ እያካሄደ ያለ ነው በድንገትም ያጋጣሚ የተከሰተው። ከዚህም በኋላ እንግዲህ ዳኞቹ ጨዋታው ባለበት አንድ ለአንድ ውጤትም እንዲቋረጥ አድርገው ነበር። በቀጣይ የጨዋታ የቀሩትን ደቂቃዎች ይጫወታሉ ወይስ ደግሞ ምን ይፈጠራል በሚለው ጉዳይ የሊጉ አመራሮችም የሚወስኑት ውሳኔ የሚጠበቅ ሲሆን፣ ነገር ግን ዋናው ነገር ተጫዋቹ ምንም እንኳን ከልብ ጋር በተገናኘ አስደንጋጭ በሚባል አደጋም ወደ ሆስፒታል ቢያመራም በዛሬው ዕለት በሐኪሞች በተደረገለትም እርዳታ ከፍተኛ የሚባል መሻሻልንም በማሳየት በጥሩ ሁኔታ ላይም እንደሚገኝም ክለቡ አሳውቋል። በዝርዝርም እናነሳውን ጉዳይ እንመልከት። የተሰበረው የአመታት የሌቨርኩሰን እርግማንና በክለቡ የደመቁ ከዋክብቶችንም እናነሳለን። የጀርመኑ ክለብ ባየር ሌቨርኩሰን 120 አመታትን በሚጠጋ ታሪኩ የቡንደስሊጋውን ዋንጫ ለማንሳት አልታደለም ነበር። አስገራሚው ነገር ታዲያ ሌቨርኩሰን በ21ኛው ክፍለ ዘመን ቡንደስሊጋውን ብቻ ሳይሆን በሌሎች በርካታ ውድድሮችም ጫፍ ደርሶ ዋንጫን ማንሳት አለመቻሉ ነው። ዛሬ ላይ ቡንደስሊጋውን ጨምሮ ሶስት ታላላቅ ዋንጫዎችንም ለማንሳት የተቃረበው ሊቨርኩሰን ከሁሉም በላይ በአንድ የውድድር አመት ሶስት ዋንጫን ለማንሳት ተቃርቦ አንዱንም ሳያሳካ የቀረበት አጋጣሚ ደግሞ ከሁሉም በላይ የሚያስቆጭ ነው። ይህም ክለቡ ዋንጫ የማንሳት እርግማን እንዳለበት እንዲታሰብ እስከ ማድረግም ደርሶ ነበር። ሊቨርኩሰን በ2001-2002 የውድድር አመት ነበር ሶስት ዋንጫዎችንም ለማንሳት ፍጹም ተቃርቦ የነበረው። ማይክል ባላክ፣ ዲሚትሪ ቤርባቶቭ፣ ሉሺዮ ኦሊቨር ኒውቪል፣ ዚ ሮቤርቶን የመሳሰሉ ታሪካዊ ኮከቦቹም በዚያ የማይረሳ ውድድር አመት ቡንደስሊጋውን ማንሳት ያልቻሉትን በአንድ ነጥብ ልዩነት ነበር። በዚያን ወቅት ሊቨርኩሰን ከመጨረሻ አራት የቡንደስሊጋ ጨዋታዎችም ሶስቱን ማሸነፍ አለመቻላቸው አስደናቂ ግስጋሴያቸው በዋንጫ ሳይታጀብ ቀርቶ ለቦሩሺያ ዶርትሙንድም ድሉን አሳልፈው እንዲሰጡ ማስገድዷቸው ነበር። በአስገራሚ ሁኔታ በዚያ ውድድር አመት በጀርመን ሊግ ካፕ ዋንጫ ፍጻሜ ደርሰው በሻልክ 04 አራት ለሁለት ተሸንፈውም ከዋንጫውም ጋር መገናኘት አልቻሉም። ይህንንም ዋንጫ ካጡ ከአራት ቀናት በኋላ ደግሞ በትልቁ የአውሮፓ ሻምፒየንስ ሊግ ፍጻሜ በማይረሳው የዚነዲን ዚዳን አስደናቂ የቮሊ ግብ ሪያል ማድሪድ 2-1 በሆነ ውጤትም አሸንፏቸው ከዋንጫ ጋር እንዳይገናኙም አድርጓቸው ነበር። ይህም ለሶስትዮሽ ዋንጫ ጫፍ ደርሰው የውድድር ዓመቱን በባዶ እንዲፈጽሙ አስገድዷቸዋል። በዚህም የተነሳ ነው ሊቨርኩሰን የሚለውን ስያሜ ኔቨርኩሰን በሚለውጠውም ተፎካካሪዎቻቸውም ዋንጫ ማንሳትን አይችሉም ብለውም ሲሳለቁባቸውም የኖሩት። ሊቨርኩሰን ከ1993 ወዲህ ይህን ዋንጫ የማንሳት እርግማንን ለመሻር ብዙ ጥረቶችን አድርጓል፣ ነገር ግን አልተሳካለትም ነበር። ታዲያ ዘንድሮ ግን ምስጋና ለስፓኒያርዱ አሰልጣን ዣቪ አሎንሶ ይግባና ይህም እርግማን የሚያበቃለትም ወቅት እንዲደርስ አድርጓል። ከ22 ዓመት በፊት ሶስት ታላላቅ ዋንጫዎችን ለማንሳት ጫፍ ደርሶ የነበሩትም ሊቨርኩሰኖችም ዘንድሮ ሶስት ዋንጫዎችን ለማንሳት ተመሳሳይ ጉዞ ላይ ይገኛሉ። ያውም በውድድር አመቱ አንድም ጨዋታንም ባለመሸነፍ አስደናቂ ግስጋሴም ታጅበው የቡንደስሊጋውንም ዋንጫ ከፍ ማድረግ ችሏል። አንዱና በታሪካቸው የመጀመሪያ የሆነውንም የቡንደስሊጋም ዋንጫ በእጃቸው ገብቷል። በተመሳሳይ በጀርመን ፖካል ዋንጫ ለፍጻሜ የቀረቡትም ሊቨርኩሰኖች በዩሮፓ ሊግ ዋንጫም
የመጀመሪያ ሩብ ፍጻሜ ፍልሚያቸውንም ዌስታምን በሜዳቸው ሁለት ለባዶ በሆነ ውጤት ማሸነፈው ወደ ግማሽ ፍጻሜ ሊያመሩ በተቻለ መንገድ ላይ እየተጓዙ ይገኛሉ። በአንድ ውድድር አመት 3 ዋንጫ ለማንሳት ፍጻሜ ደርሶ ያልተሳካውን ታሪክም ዘንድሮ 3 ዋንጫዎችን በማንሳትም ሊሰብሩት ይችሉ የሆነ የሚለውም ጉዳይ በበርካታ የእግር ኳስ ቤተሰብም ዘንድ በጉጉት የሚጠበቀው ጉዳይ ሆኗል። በዚህ አስደናቂ ቡድን ውስጥም ድንቅ የሚባል ብቃታቸውን ያስመለከቱ የሚገኙ ተጫዋቾች በርካታ ቢሆኑም በልዩነት የሚነሱም አሉ። ሁለት ናይጄሪያን ኮከቦች በሁለት ታላላቅ የአውሮፓ ሊጎች በ2023 የውድድር አመት ጀምሮ በግብ አስቆጣሪነታቸው የበርካቶችን ቀልብ ስበዋል። ሁለቱም ተመሳሳይ ስም ቢኖራቸውም ይበልጥ ጎልቶ የወጣው ግን አንደኛው ነው። የናፖሊ አጥቂ ቪክተር ኦስሚኔ የኔፕልሱ ክለብ ስኩዴቶን ከ30 አመት በኋላ ሲያነሳ ቁልፍ ተጫዋች በመሆን የታላላቅ ክለቦች እንዲሁም ሚዲያዎችም ትኩረትን ያገኘ ነው። ሌላኛው ናይጄሪያዊ ኮከብ ቪክተር ቦኒፌስ ደግሞ በጀርመን ቡንደስሊጋ ሌላ ታሪክ እየጻፈ ቢገኝም በሚዲያዎችም ብዙ ጎልቶ ወጥቷል ማለት አይቻልም። የ23 አመቱ ኮከብ በዣቪ አሎንሶ እየተመራ አስደናቂ ግስጋሴ ላይ በሚገኘው ባየር ሊቨርኩሰን በውድድር አመቱ ማንጸባረክ ከቻሉ ከዋክብት መካከል አንዱ ነው። ቦኒፌስ በጀርመን ቡንደስሊጋ መጫወት ከጀመረበት ጊዜ አንስቶ በተከታታይ ለአምስተኛ ጊዜ የቡንደስሊጋው የወሩ ምርጥ ተጫዋች ሽልማትን ማሸናፊ መሆን ችሏል። በአስገራሚ ሁኔታ ከነሐሴ አንስቶ እስከ ታህሳስ ባሉት 5 ወራትም ኮከብ በመሆን የናይጄሪያዊ ቡንደስሊጋው ለብቻው መቆጣጠሩ ይታወቃል። ቦኒፌስ እያንጸባረቀ የሚገኘው በቡንደስሊጋውም ብቻ አይደለም፣ ሊቨርኩሰን እየተሳተፈ በሚገኝበት የአውሮፓ ሊግም የውድድሩ ኮከብ መሆኑን ያስመሰከረባቸው ወቅቶች በርካቶች ናቸው። ይህም ናይጄሪያዊ ሞክሼ ኦስሚኔ ባለፈው አመት በሴሪው የአመቱ ኮከብ ሆኖ እንደነገሰው በቡንደስሊጋውም የአመቱ ኮከብ የመሆን ትልቅ እድል የነበረው ቢሆንም መሃል ላይ በጉዳት ምክንያት ለሶስት ወር ከሜዳ መራቁም ይበልጥ ጎልቶ እንዳይወጣም አድርጎታል። ቦኒፌስ ከጉዳት መልስም ተጠባባቂ ወንበር ላይ ለመቀመጥ ተገዷል። ከጉዳቱ መልስ የተሳተፈባቸው ጨዋታዎችም ጥቂት ናቸው። ያም ሆኖ ግን በቀጣይ 5 ሳምንታት የቡንደስሊጋ ጉዞ ተጨማሪ አንድ ወር ምርጥ ተብሎ የሚሸለምበትን እድል ካገኘ የአመቱ ምርጥ ለመሆን የሚያስችሏል ተብሎ ይጠበቃል። ታሪካዊ ከዋክብቶችን ካፈራችው የአረንጓዴ ንስሮች ሀገር ናይጄሪያ የተገኘው ቦኒፌስ 2019 ላይ የሀገሩን ክለብ ሪያል ሳፒያየርን ጥሎ የኖርዌይን ቦዶ ግሊምትን በመቀላቀል ነበር ከአውሮፓ እግር ኳስም ጋር የተዋወቀው። በዚያን ወቅትም እዚያው ኖርዌይ ሌላ ክለብ የመቀላቀል እድል ነበረው። ይህም ደግሞ ቫለሬኛ የተባለ ክለብ ሲሆን በወቅቱም የክለቡ አሰልጣኝ የነበሩት ሮኒ ዴላ ለሙከራ ከተመለከቱትም በኋላ ሊያስፈርሙት ፈቃደኛ አልሆኑም ነበር። ዛሬ ላይ እኛ አሰልጣኝ እሱን አለማስፈረምና ኮንትራት አለመስጠትም ትልቅ ስህተት ነበርም ሲሉ በቁጭት ውስጥ ሆኖ አስተያየታቸውን ሰጥቷል። ቦኒፌስ በናይጄሪያ ከ20 ዓመት በታች ብሔራዊ ቡድን ውስጥም በ2019 ኒጀር ላይ በተዘጋጀው ከ20 ዓመት በታች የአፍሪካ ዋንጫ ጥሪ ቀርቦለትም ተጫውቶ ነበር። ይሁን እንጂ አገሩ በደረጃ ጨዋታ በደቡብ አፍሪካ ተሸንፋ አራተኛውና ባጠናቀቀችበትም መድረክ ቦኒፌስ በጉዳት ምክንያት ትንንሽ አረንጓዴ ንስሮችን መቀላቀል አልቻለም። ያለፈው የአፍሪካ ዋንጫ በጉዳት ምክንያት አምልጦታል። በቦዶ ግሊምት ፈጣን እድገት ማሳየት የቻለውም ናይጄሪያዊ ክለቡ በ2022 የአውሮፓ ሻምፒየንስ ሊግ የቅድመ ማጣሪያ ጨዋታ ክላክሲቪክን 3-0 ሲረመርም ሁለት ጎሎችም የተመዘገቡት በዚሁ ተጫዋች ስም ነበር። ይህም ቦዶ ግሊምትን በሻምፒየንስ ሊጉ መድረክ ከ2007 በኋላ ሃትሪክ መስራት የቻለ የኖርዌይ ክለብም አድርጎታል። ቦኒፌስ ዛሬ ላይ ታላላቅ ክለቦች አይናቸውን ቢጥሉበትም በአንድ ወቅት ገና በለጋ እድሜው በድብርት ምክንያት እግር ኳስን እርግፍ አድርጎ ለመቶ ተቃርቦ እንደነበር ይነገራል። ወጣቱ ኮከብ ከናይጄሪያ ጋዜጠኛ ኦጆራ ባባቱንዱ ጋር ባደረገው ቃለ ምልልስም ከእግር ኳስ ሊለያይ የተቃረበበትን ወቅትም ሲያስታውስ እግር ኳስ ላይ ፍላጎት አጥቼ ነበር። የአመጋገቤ ሁኔታ አያሳስበኝም፣ ያገኘሁትን ሁሉ መብላት ጀመርኩ። በወቅቱ ደስተኛ መሆን ብቻ ነበር ፍላጎቴ። ስለዚህ መደበኛ ህይወትን መግፋት ጀመርኩ። ፓርቲዎችም ላይ ሄዳለሁ፣ እጠጣለሁ፣ ጠጪ ግን አይደለሁም። ጭንቀትና ድብርት ውስጥም ስለገባው ግን ጀመርኩም በማለት ያስታውሳል። ከዚያን አስቸጋሪ የህይወት አዙሪትም ወጥቶ በቦዶ ግሊምት ማበብ የጀመረው ቦኒፌስ ለኖርዌይ ክለብ በ66 ጨዋታዎችም ላይ ተሰልፎ 23 ጎሎችን ከመረብ ማሳረፍ ችሏል። 8 ደግሞ ለግብ የሚሆኑ ኳሶችንም አመቻችቶ ለቡድን አጋሮቹም አቀብሏል። ነሐሴ 2022ም ላይ እንግዲህ ቦዶ ግሊምትንም የተሰናበተው ቦኒፌስ ወደ ቤልጂየሙ ክለብ ሮያል ዩኒየን ሴንት ሉዊስም በ2 ሚሊዮን ዩሮ ነበርም የተዘዋወረው። በዚያም ክለብ በ37 ጨዋታ 14 ጎሎችን አስቆጥሮ 7 ለግብ የሚሆኑ ኳሶችንም ማቀበል ችሏል። ቦኒፌስ ባለፈው ክረምት የዣቪ አሎንሶን የባየር ሊቨርኩሰን ስብስብ ሲቀላቀልም እንደ አዲስ ተወልዷል። ከሱ ጎን ለጎን መነጋገሪያ የሆነውም አሎንሶ በታላላቅ ክለቦች ለአሰልጣኝነት ሲታጭም በዘንድሮው ውድድር አመት እጅን በአፍ የሚያስይዝም ስኬታማ ጉዞ ነበረው። በዚህ ጉዞ ውስጥ ደግሞ
نایجیریا و تاتات ایکه مگوداتو بفیت به تسلف باچو به یاندان دوچ آتاو چمله گب ماسکوتر یه گل لامینان براو که بوندس لیگاو تکتات هم مستورات مرد تچ آچن نت باشگر به یوروپا لیگ مامس گبوچن کمره باسرفو یاد درون کو که گب ماسکوت آرین نت که لیلات تچ آچم گار بهت امرت ممراد جمرونده نبرم میتاگوسال بونیفیز زاری باند متواصلت انجام تاریکو یه مجموعه ای بوندس لیگا و انجام کف مادرگ به چالو به بایر لیورکوسن از دنک ایگوزولای بود درام تو بات اکالای به هلو مورد درو چاس راست با گلو چناس کترو زد ایلا گو میونو خاصو چنام مشایش تو ماک ابل چلوال یه ماس دنک ایکو کب به گودات کمیره ایراک باچو سوستورات ماس دنک ایگوزولای گاریت آوای هنو بس نورو ملی فتر اندمی چلم مگمت کب بادای دلم یا مونوگن مرتب کاتون باسا یه باچو مورات لبورنی ابرکتو استواز به تاریکایو یه لیور کوسانی وانچ اگوزولای تلک بوتا میست اونا به تاریکم یه مایرسان انکسک آسی مادرگنده چاله میتاوک علم کبران بیت سبوچ به ساعتو که تدمت او گودهوش مکاکل وده نانتر نادر ساچی مرار رتناچو یه امشاش سپورتای گودهو چاچنی تکتا تلاچوتنی مثل نبرن از کفت سامی عبراچون بمکویت مرجاو چون سلا دمت آچو مسگانا چین کفیالنو داگن بلی لوچ سپورتای گودهو چاچن تامل سنم نگنن یهونن یوتیوب چانل آشنون سابسکرایب با مادرگ یه بیت سب آشن اکالن دتونو با اکبروتن گاب بزارن یه ساعتون مرجاوش بزیاد انک انال سلام.